ተማሪዎች አሁን ደግሞ ሌላ ትንሽ ከበድ ያለ ጥያቄ ይዤላችሁ መጥቻለሁ። ይሄ ከ7ኛ ክፍል መጽሐፋችሁ የተወሰደ ነው። ምን ይለናል ይሄ ጥያቄ? The mean of 3 numbers is 10 and the mean of 4 numbers is 16. What is the mean of all 7 numbers? ይለናል ይሄ ጥያቄ። ወደ አማርኛ ሲተረጎም የሶስት ቁጥሮች mean 10 ሲሆን የሌሎች አራት ቁጥሮች mean ደግሞ 16 ነው። የሰባቱ ቁጥሮች ምን ታዲያ ምን ይሆናል ይለናል። እንግዲህ መገንዘብ ያለብን ነገር አለ። የሶስቱ ቁጥሮች ምን ብቻ ሲሰላ 10 ነበር። ከዛ ደግሞ ሌሎች አራት ቁጥሮች አሉ። የነሱ ምን ሲሰራ ደግሞ 16 መጣ። አሁን እነሱን ሶስቱንና አራቱን አንድ ላይ ደባልቀን ሰባቱን ቁጥሮች ስናገኝ የነሱን ምን ምንድነው እንዴት ነው የምናገኘው የሚለውን ጥያቄ ነው የምንመለሰው ማለት ነው። ሲጀመር አሁን ምን ማለት ምን ማለት ነው? ምን ማለት የቁጥሮቹ ድምር እና ሲካፈል በስንት ናቸው ቁጥሮቹ ራሳቸው የተሰጡን ቁጥሮች ስንት ናቸው ወይም sum divided by number of values ማለት ነው ምን ማለት። ስለዚህ በመጀመሪያ ሶስት ቁጥሮች ናቸው የተሰጡን አይደለ? የሶስቱ ቁጥሮች ምን 10 እንደሆነ ነው የተነገረን። ስለዚህ በመጀመሪያ የሶስቱን እንስራና ከዛ ወደ ስድስቱ ዛሬ እንዴት ነው? በመጀመሪያ ሶስቱን እንስራና ከዛ የአራቱን ምን በማየት ከዛ ደግሞ ወደ እነሱ እንመጣለን። ስለዚህ በመጀመሪያ የሶስቱን እንይ። የሶስቱ እንግዲህ ምኑ 10 ነው ብለውናል። ሚኑ 10 ነው ብለውናል። ከዛ እኩል ይሆናል። ድምሩን ግን እናቃለን እንዴ? ድምሩን አናቀም። እነዛ ሁሉ ሶስቱ ተደምረው ምን እንደሚመጡ አናቀም። ስለዚህ አናቀም ድምሩን x እንበለው። ድምሩን አናውቀው። ከዛ ሲካፈል ለስንት? ስንት ናቸው የተሰጡን ቁጥሮች? 3 ናቸው አይደለም? የሶስቱ ቁጥሮች ምን ነው የተባለው? ስለዚህ የሶስቱ ቁጥሮች ምን ስለተባለን የተሰጡን ቁጥሮች ብዛት 3 ነው። ስለዚህ አሁን ድምሮቹን ማወቅ እንችላለን ማለት ነው። ይሄ እንግዲህ ለሶስቱ ነው። ሶስቱ ብዬ ልጻፈበት 3 ከዛ አሁን እንዴት ብዬ ነው ማገኘው የኤክስን ዋጋ ድምሮቹን ማለቴ ነው እንዴት ነው ማገኘው በግራም በቀኝም በአንድ አይነት ቁጥር በማባዛት ያ ቁጥር ምንድነው? በወይን ጸጅል አድርገው በ3 ባባዛው እዚ በ3 ባባዛ በግራ በኩልም በ3 ባባዛ ምን ይመጣል ማለት ነው? ይሄ እነዚህ ይጣፋሉ። 3 ይካፈል ለ3 አንድ ይሆናል። አንድ ጊዜ x x ይሆናል ማለት ነው። x እኩል ይሆናል 3 ጊዜ 10 ስንት ነው? 3 ጊዜ 10 30። ስለዚህ የሶስቱ ቁጥሮች አንድ ላይ ተደምረው ይሄ ድምር ነው። ሶስቱ ቁጥሮች አንድ ላይ ተደምረው 30 መሆናቸውን አወቁ። ይሄ እንግዲህ የሶስቱ ነው። ገና የአራቱን መስራት ይኖርብኛል። ይሄ እንግዲህ የሶስቱ ነው። የአራቱን ደግሞ ልስራ ትንሽ ወደ ጎን ላድርግና የአራቱ ደግሞ ስንት ነው? የአራቱ ሚኑ ስንት ነው የተሰጠን? ሚን የተሰጠን ሚን ስንት ነበር? የአራቱ ቁጥሮች ሚን ደግሞ 16 ነው ያለን። ስለዚህ 16 እኩል ይሆናል የድምራቸው አራቱ ቁጥሮች ተደምረው ምን እንደሚመጡ አናቅ። እሱን ደግሞ y ልበለው እስቲ y ልበለው። ሲካፈል ስንት ቁጥሮች ነበር የተሰጡን? አራቱን ቁጥሮች ነው ያለው። ስለዚህ ሲካፈል ለ4። ስለዚህ ቀደም እንዳደረኩት የዋይን ዋጋ ወይም የድምሩን ዋጋ ነው ማወቅ ያለብኝ ማለት ነው። ስለዚህ በዚህም በ4 ባበዛ በዚህም በ4 ባበዛ ዋይ ለብቻው ይቀርልኛል ማለት ነው። ስለዚህ 4 ጊዜ 60 4 ጊዜ 16 64 ነው። ስለዚህ 64 እዚህ ጋር ልጻፍ በሰማያዊ 64 እነዚህ ደግሞ ይጣፋሉ አይደለ? 4 ሲካፈል 4 1 ነው። አንድ ጊዜ y ነው ማለት ነው። ስለዚህ y እኩል ይሆናል 64። ይሄም እንግዲህ ድምር ነው አይደለ?
አሁን ምንድነው የሰባቱን ነው የተጠየቅነው? የሰባቱ ቁጥሮች ምን ስታዲያ ስንት ነው ነው የተባልነው? ስለዚህ አሁን እነዚህን ቁጥሮች እንድናደባልቅ ነው የተነገረን። እንግዲህ ተደባልቀው ሚናቸው ስንት ይሆናል ነው የተባለው። ስለዚህ ሚኑን አናውቀውም። ሚን ያው ሚን ማለት ድምር አይደለም? ድምሩ ሲካፈል ለስንት ናቸው የተሰጡን ቁጥሮች በሱ ነው የምናካፍለው። ስለዚህ ድምሩ ስንት ነው? ድምሩ ያው ሶስቱ ተደምረው 30 እንደሆኑ እናቃለን። አራቱ ተደምረው 64 እንደሆኑ እናቃለን። ስለዚህ ሰባቱ አንድ ላይ ሶስቱና አራቱ አንድ ላይ ሲደመሩ የነዚህ ድምር ነው አይደለም? 30 ሲደመር 64 ነው አንድ ላይ የሚሆኑት ሶስቱና አራቱ ቢደመሩ ማለት ነው። ስለዚህ 30 ሲደመር 64 ስንት ይሆናል? 30 ሲደመር 94 አይደለም? 94 ሲካፈል ስንት ናቸው አሁን? 7 ሆኖ አይደል? አንድ ላይ ሲደመሩ 7 ሆኖ። ስለዚህ 94 ሲካፈል ለ7 ይሆናል ማለት ነው። ስለዚህ ሚኑን 94 ሲካፈል ለ7 አድርገን ማግኘት እንችላለን። እንግዲህ 94 ሲካፈል ለ7 ወደ 13.4 ሁለት አይነት ነገር ነው። ስለዚህ 13.4 ልበለው ወደዚህ ገደማ ይሆናል ማለት ነው። ስለዚህ ሚኑ 13.4 ነው። የማን ሚን? የሰባቱ ቁጥሮች አንድ ላይ ሆነው የነሱ ሚን ማለት ነው። እዚህ ጋር የተሰራው ነገር ገብቷችኋል አይደለ? የሆነ የተዘረዘረ ነገር አይደለ? የሆነ ዳታ ቢኖረን ማለት ነው። እንግዲህ የተሰጠነን ነው የነገርኳችሁ ያለው። አንዱ ዳታ እንግዲህ 3 አባሎች አሉት 1 2 3 ሌላው እንግዲህ ሌላው ዳታ ደግሞ 4 አባሎች አሉት 1 2 3 4 እኛ የተሰጠን እኛ የተጠየቅነው እነዚህን ዳታዎች እንግዲህ የዚህ ይሄ ዳታ 1 ቢሆንና ይሄ ዳታ 2 ቢሆን የዳታ 1 እና የ2ን አንድ ላይ ቢሆኑ 7 ይሆኑ አይደለ? እነዚህ ተደምረው 1 2 3 1 2 3 4 አንድ ላይ ቢሆኑ 7 አባሎች ያለው ዳታ ይሆን ነበር። 1 2 3 4 5 6 7 እና እኛ ያገኘነው የዚህን የተደባለቀ 7 አባል ያለው ዳታ የሱን ሚን ነው ያገኘነው። ስለዚህ የነዚህንም ድምር አግኝተን የነዚህንም ድምር አግኝተን የነዚህንም ድምር ማግኘት እንችላለን። ለምን እነዚህ አንድ ላይ ሲደመሩ እና እነዚህ አንድ ላይ ሲደመሩ እንደገና ደግሞ እነዚህ እንደገና ሲደመሩ እርስ በራሳቸው የሁለቱ ድምር ነው የሚመጣው። ስለዚህ በዚህ ሁኔታ ነው የሰራነው። እንደገባችሁ ተስፋ አድርጋለሁ።